የማለዳዎች የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም የማለዳዎች። ጤና ይስጥልኝ። የማለዳዎች ፕሮግራማችን አሁን ጀምሯል። የትግራይ መንግሥት በቁጥጥሩ ስር ያሉትን የኢትዮጵያ ጦር ምርኮኞች እንደማይለቅ የገለጸበትና ሌሎችንም ዜናዎች አካተን ወደ እናንተ ለማድረስ በሰዓታችን ተገኝተናል። በቅድሚያም አበይት ወሬዎቹን። በትግራይ መንግሥት ቁጥጥር ስር ያሉት ምርኮኞች እንደማይለቀቁ ተገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ አባላት ምርኮኞቹን ለመገበኘት መቀለ ገብተዋል። የኢትዮጵያ መንግሥት ምርኮኞቹን አላውቃቸውም ሲል በድጋሚ ክዷል። የኢትዮጵያ መንግሥት በአዲስ አበባና በተለያዩ ከተሞች በትግራይ ተወላጆች ላይ ጅምላ እስርና የንግድ ተቋማትን ማሸጉን ስለመቀጠሉ፣ የተባበሩት መንግሥታት ድርጅት በሱዳን በሚገኙ የትግራይ ስደተኞች አያያዝ ላይ ወቀሳ ስለማስተናገዱ፣ የአማራ ጽንፈኛ አመራር ድረሱልን ስለማለቱ፣ የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ በትግራይ ጉዳይ ላይ ዛሬ እንደሚወያይና ሌሎችም ዜናዎች አሉን። አብራችሁን ስትቆዩ በዝርዝር ታደምጣችኋላችሁ። የዓለም አቀፉ የቀይ መስቀል ኮሚቴ አባላት በትግራይ መንግስት ቁጥጥር ስር የሚገኙትን የኢትዮጵያና የኤርትራ ምርኮኞች ወታደሮች ሊጎበኙ ነው። ምርኮኞቹ እንደማይለቀቁም ተገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ አባላት ትላንት ከትግራይ መንግስት አመራሮች ጋር ምርኮኞቹን በተመለከተ በመቀለ ከተማ ውይይት አድርገዋል። የቀይ መስቀል አባላት የጦር ምርኮኞቹን ለመጎብኘትና በቀጣይም ከትግራይ መንግስት ጋር ለመስራት ስምምነት ላይ ደርሰዋል። ቀደም ሲል ተራ ምርኮኛ ወታደሮችንና ወንጀል የሌለባቸውን በመለየት ለመልቀቅ ወስኖ የነበረው የትግራይ መንግስት ወራሪዎቹ አሁንም ተመልሰው ውጊያ በመቀስቀሳቸው ምክንያት በቁጥጥር ስር ያሉት ምርኮኞች ሁሉ እንደማይለቀቁ ያገኘነው መረጃ ይጠቁማል። እስካለፈው ሳምንት ድረስ በመቀለ ከተማ ብቻ የኢትዮጵያና ኤርትራ መንግስት የካዷቸው ከ8000 የሚልቁ የጦር ምርኮኞች እንዳሉ የሚታወቅ ነው። ስለዚህ ይሄ ብቻ አይደለም፣ ሌሎችም ነገሮች ሊሉን ይችላል። ሌሎችንም ነገሮች ልክ እንደ ምርኮኛው ማለት ነው። አይታችኋል፣ ምርኮኞች የዶክተር ኃይሌ ገብረስላሴ የምንድነው የታላቁ ሩጫ ከአንድ ሀገር ወሰዱና ያንን በፎቶሾፒንግ ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማድረግና ነው። ጠቅላላ ኢትዮጵያ ወታደር እኮ ነው። ይህንን የተመለከቱ የማህበራዊ ሚዲያ ተሳታፊዎችም እነዚህ ምርኮኞች ቻይናውያን ናቸው ወይ በማለት በተዋዛዋዡ በአጫ ደበሌ ክህደት እየተሳለቁበት ይገኛሉ። የኢትዮጵያ መንግስት በአዲስ አበባና በተለያዩ የኢትዮጵያ ከተሞች የሚገኙ የትግራይ ተወላጆችን በጅምላ ማሰርና የንግድ ተቋማታቸውን መዝጋቱን እንደቀጠለበት ተሰምቷል። የኢትዮጵያ ጦር በትግራይ ጦርነት ተሸንፎ ከወጣ በኋላ ሽንፈቱን ለማካካስ በሚመስል ሁኔታ በአዲስ አበባና በሌሎችም ከተሞች የሚገኙትን የትግራይ ተወላጆች በጅምላ ማሰር ምክንያት እየፈጠረም የንግድ ድርጅቶቻቸውን በማሸግ ስራ ላይ ተጠምዷል። አበው አህያውን ፈርተው ዳውላውን እንደሚሉት የፌዴራል ፖሊስ ልብስ የለበሱና የደህንነት ሰራተኞች ነን በሚሉ የጸጥታ ኃይሎች የትግራይ ተወላጆች በተለይም ወጣቶቹን ከየጎዳናውና ከየቤታቸው በመልቀም በጠባብ ክፍል ውስጥ እያጎሯቸው ይገኛሉ። ወጣቶቹ በትግርኛ ቋንቋ ተነጋግራችኋል፣ የትግርኛ ዘፈን ሰምታችኋልና በወንጀል ተጠርጥራችኋል በሚሉ ተራ ምክንያቶች በተለያዩ ፖሊስ ጣቢያዎችና ማፈኛ ቦታዎች ያለ ምግብ ውሃና በቂ መጸዳጃ ታጉረው እንደሚገኙ ታውቋል። በማንነታቸው ብቻ ጥቃት የደረሰባቸው ካሉት የትግራይ ተወላጆች መካከልም ድብደባ የደረሰባቸው እንዳሉና ከቤተሰቦቻቸውና ከጠበቆቻቸው ጋርም የመገናኘት መብታቸው ተነፍጎ ተገልለው እንደሚገኙም የውጭ ሀገር መገናኛ ብዙሃን ሳይቀሩ እየዘገቡ ናቸው። በተለይ የአዲስ አበባ ፖሊስ በማንነታቸው የታሰሩ የትግራይ ተወላጆች የሉም ብሎ ቢክድም የኢትዮጵያ ሰብአዊ መብት ኮሚሽን ችግሩ እንዳለ አምኖ እየተከታተልኩት ነው ማለቱን ቢቢሲ ዘግቧል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ባለፈው ሳምንት በአንድ መድረክ ላይ በአዲስ አበባ ባሉ የህወሓት ደጋፊዎች ላይ እርምጃ እንወስዳለን በማለት መዛታቸውን ተከትሎ ጅምላ እስሩና የንግድ ተቋማት እሸጋው እንደቀጠለ እየተነገረ ነው። የብልጽግና ተከፋይ አክቲቪስቶችም በተጋሩ ላይ የማግለል እርምጃ እንዲወሰድ መቀስቀሳቸው የራሱን ተጽዕኖ ፈጥሮ ሊሆን እንደሚችል የገለጹት የተበዳይ ቤተሰቦች በአዲስ አበባ ከፍተኛ መዋለ ንዋያቸውን ያፈሰሱትን ታላላቅ ባለሀብቶችን ጭምር መንግስት ማሰር መጀመሩንም አጋልጠዋል። መንግስት በዚህ ሂደቱ ከቀጠለ በብሔሮች መካከል ከፍተኛ ግጭት ሊፈጠር ስለሚችል ከድርጊቱ እንዲቆጠብም የኢትዮጵያ ሰብአዊ መብቶች ኮሚሽን ማስጠንቀቁን ለማወቅ ችለናል።
በተመሳሳይ ዜና የአማራ ተስፋፊ ሚሊሻዎች እስካሁን ከትግራይ ባልወጡባቸው አካባቢዎች ንጹሃን ተጋሩን በግፍ ማሰር፣ ማፈናቀልና መረሸናቸውን እንደቀጠሉበት መረጃዎች እየወጡ ናቸው። ግፉ በኮረም አላማጣና ሁመራ የከፋ መሆኑም ተገልጿል። በተጨማሪም በጎንደር ወረታ ከተማ ነዋሪ ከሆኑት የትግራይ ተወላጆች መካከል ሳራ አረጋይና ጉድፋይ ተክለ የተባሉትን ንጹሃን በመግደል ሬሳቸውን በባጃጅ እንደጎተቱት የአይን እማኞች መረጃውን አድርሰውናል። የተባበሩት መንግስታት ድርጅት በሱዳን የሚገኙ የትግራይ ስደተኞችን አያያዝ በተመለከተ ከለጋሽ ድርጅቶች ወቀሳ ተሰነዘረበት። ተነድባ የስደተኞች መጠለያ በድጋሚ በከባድ ዝናብ ጉዳት ደርሶበታል። የኢትዮጵያ ጦር ከኤርትራ ወታደሮችና ከአማራ ተስፋፊ ትምክተኛ ሚሊሻዎች ጋር በመሆን በትግራይ የፈጸመው ወረራ ተከትሎ ከ70 ሺህ በላይ የትግራይ ስደተኞች ሱዳን በሚገኙ አራት መጠለያዎች ይገኛሉ። ተነድባ፣ ኡምራ ኩባ፣ ሀሸባ እና ሀምዳይት በተባሉት መጠለያዎች የሚገኙት የትግራይ ስደተኞች ኑሯቸውን በስደት ማሳለፍ ከጀመሩ እነሆ 8 ወራት አልፈዋል። የተባበሩት መንግስታት ድርጅት ስደተኞቹ እየያዘ ያለበት ሁኔታ ግን የተደራጀና የዜጎቹን ሕይወት አደጋ ላይ የማይጥል ስለመሆኑ ጥያቄ ያነሱ በአካባቢ የሚንቀሳቀሱ ለጋሽ ድርጅቶችና የምዕራባውያን ኤምባሲዎች ወቀሳቸውን በደብዳቤ ለድርጅቱ የስደተኞች ጉዳይ ከፍተኛ ኮሚሽነር አስገብተዋል። በተለይ በተነድባ ያሉ የትግራይ ስደተኞች ደህንነት ሁኔታ አስጊና በተደጋጋሚ የዝናብ አደጋ ለከፍተኛ ችግር የሚዳረጉ በመሆናቸው መጠለያ ወደ ሌላ ስፍራ እንዲቀየር ማሳሰባቸውን ለጋሽ ድርጅቶቹና ኤምባሲዎቹ አመልክተዋል። ዝናባማ ወቅት ከመጀመሩ በፊት ቅሬታ አቅራቢዎቹ ስጋታቸውን ያቀረቡ ቢሆንም በድርጅቱ ቢሮክራሲና የተቀናጀ አመራር ችግር ምክንያት የተወሰደ እርምጃ ባለመኖሩ ስደተኞቹ ለከፋ ችግር ተጋልጠው ይገኛሉ። የስደተኞቹ ጥበቃ፣ ደህንነትና ክብር ጥያቄ ምልክት ውስጥ ገብቷል ያሉት ቅሬታ አቅራቢዎቹ የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር አሁንም ፈጣን ምላሽ ካልሰጠ በአደጋ ህይወታቸውን የሚያጡ ስደተኞች ሊኖሩ እንደሚችሉ አስጠንቅቀዋል። የዩኤንኤችሲአር የሱዳን ወኪል ቃል አቀባይ አሳዱላህ ናሱሩላህ በበኩላቸው ስደተኞቹ የመጡበት ጊዜና ሁኔታ ምንም ዝግጅት ባልተደረገበትና መጠናቸውም ከፍተኛ በመሆኑ በእቅድ ላይ የተመሰረተ አሰፋፈር እንዲኖር አላስቻለም ብለዋል። የቅሬታ አቅራቢዎቹን ስጋት እንጋራለን። በአካባቢውም መጠኑ የበዛ ዝናብ መኖሩ ያልተገመተ በመሆኑ ችግሩ ተከስቷል። አዲስ መጠለያ ማቋቋም ያስፈልጋል ያሉት ቃል አቀባዩ ይህን መወሰን ያለበት ግን የሱዳን መንግስት ነው በማለት ጉዳዩን ከሚመለከታቸው ጋር እየተነጋገሩበት እንዳለ ጠቁመዋል። ከለጋሽ ድርጅቶቹ በተጨማሪ ተቃውሟቸውን ያሰሙት በሱዳን የሚገኙ የካናዳ፣ የጀርመን፣ የኖርዌይ፣ የስዊዘርላንድ፣ የእንግሊዝ፣ የአሜሪካና የአውሮፓ ህብረት አምባሳደሮች መሆናቸውንም በሰብአዊነት ላይ አተኩሮ የሚዘግበው ዘኒው ሁማኒታሪያን የዜና አገልግሎት ገልጿል። ይህ በእንዲህ እንዳለ ተነድባ የስደተኞች ጣቢያ በከባድ ዝናብ ምክንያት ትላንት እንደገና ጉዳት ደርሶበታል። በአካባቢው የሚጥለው ዝናብ ከባድነትና መጠለያ ጣቢያውም አውላላ ሜዳ ላይ በመዘርጋቱ ምክንያት አብዛኞቹ መጠለያዎች ከጥቅም ውጭ ሆነዋል። የስደተኞቹ መመገቢያ ቁሳቁሶችና ምግቦችም በጎርፍ ተጎድተዋል። ስደተኞቹ ራሳቸውን ለማዳን የተለያዩ መፍትሄዎችን እያፈላለጉ እንዳለም ለማወቅ ችለናል። የተነድባ ስደተኞች ጣቢያ እስከ 10,000 የሚጠጉ ስደተኞችን እያስተናገደ ያለ መሆኑ የሚታወቅ ነው። ትላንት የትግራይን መከላከያ ሰራዊት ለማንበርከክ አቅሙ ያለን ዘራፍ ሲሉ የነበሩት የአማራ ክልል ጽንፈኛ አመራሮች ዛሬ ደግሞ ኢትዮጵያውያን ድረሱልን የሚል ጥሪ እያሰሙ ናቸው። ጥሪው በንጹሐን ተጋሩ ላይ ለሚወስዱት እርምጃ የተጠነሰሰ ሴራ መሆኑም እየተገለጸ ይገኛል። የአማራ ክልል ጽንፈኛ አመራሮች የክልሉን ሕዝብ በተለይም አርሶ አደሩን ትግራይ ሊወርህ ነው፣ ተነስ ታጠቅ ብለው በለብ ለብ ስልጠና ወደ ተለያዩ ግንባሮች በማሰለፍ እኛ እንበቀዋለን የሚል የተሳሳተ ትርክት ሲዘነዝሩ ነበር። በሺዎች የሚቆጠሩ ሚሊሻዎችም የጽንፈኛውን አመራር ጥሪ ተቀብለው ቤት ንብረታቸውን በመተው ለትምክተኞች ዕድሜ ማራዘሚያ ደማቸውን እየገበሩ ይገኛሉ። ወትሮውንም ቢሆን በሌሎች ኃይሎች ትብብር ታዝለው እንጂ ለብቻቸው ውጊያ መግጠም የማይችሉት የአማራ ክልል ጽንፈኛ ተሸናፊ አመራሮች እነሱ ዳር ሆነው ምስኪኑን ህዝብ እሳት ላይ መጣዳቸውን ቀጥለውበታል። ለትግራይ ኃይሎች እኛውን በቃቸዋለን ሲሉ የቆዩት በአገኘሁ ተሻገር የሚመራው የአማራ ክልል ጽንፈኛ አመራሮች ሁለት ቀን ውጊያ ሳያደርጉ ህወሓት በህልውላችን ላይ መጥቶብናል፣ የኢትዮጵያ ህዝብ ድረስልን ማለት ጀምረዋል።
የአማራ ክልል ተላላኪው ርዕሰ መስተዳደር አገኘሁ ተሻገር በትዊተር ገጹ ትላንት ባሰፈረው ጽሑፍ ህወሓት ጦርነት አወጀብን፣ የህልውና ትግል እያደረግን ነው፣ በተቻላችሁ መጠን እርዱን ብሏል። የህግ ማስከበር ዘመቻው ስሙን ቀይሮ ለህልውና የማስከበር ዘመቻ የአማራ ክልል የሀብት አሰባሳቢ ኮሚቴ ተቋቁሞ ገንዘብ በማሰባሰብ የብልጽግና ጽንፈኛ አመራርን ኪስ እያደለበ እንደሚገኙበትም ካገኘሁ ተሻገር የልመና መልእክት መረዳት ይቻላል። አብዛኞቹ የኢትዮጵያ ብሔር ብሔረሰቦች ለአማራ ርስት ብለን የምንገብረው ደም የለም ብለው ራሳቸውን ያገለሉ ቢሆንም ብልጽግና እድሜውን ለማራዘም ሲል የአንዳንድ ክልሎች ሚሊሻዎችን በአስገዳጅ ወደ ግንባር እየላከ እንደሚገኝ ታውቋል። ጽንፈኛው አመራር ይህን ማለቱ የትግራይ ንጹሐን ተወላጆች በጅምላ ለመጨፍጨፍ ካለው እቅድ ተነስቶ ሆን ብሎ የፈጠረው ማደናገር ነው የሚሉም እየበዙ ነው። የትግራይ መንግስት ከአማራ ህዝብና መሬቱ ጋር የሚያገናኝ ችግር እንደሌለበትና ጽንፈኛው ኃይል በወረራ ከያዛቸው የትግራይ መሬቶች በአስቸኳይ እንዲወጣ ብቻ እንደሚፈልግ፣ ይህ ካልሆነ ለሚደርሰው ቁሳዊና ሰብአዊ ጉዳት ተጠያቂው የአማራ ጽንፈኛ አመራር ነው ማለቱ ይታወሳል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ ዛሬ በብራስልስ ሲካሄድ የትግራይ ጉዳይ ለውይይት እንደሚቀርብ ተገልጿል። ዛሬ በቤልጅየም ብራስልስ የሚገናኙት የአውሮፓ ህብረት 27ቱም የውጭ ጉዳይ ሚኒስትሮች በትግራይ ባለው ቀውስ ዙሪያ ያሉ እድገቶችን ይመረምራሉ። የውጭ ጉዳይ ሚኒስትሮቹ ስብሰባ የሚመራው በህብረቱ የውጭ ጉዳይ ከፍተኛ ተወካይ በጆሴፍ ቦሬል ሲሆን በትግራይ ያለውን ወቅታዊ የጸጥታ ሁኔታና የሰብአዊ እርዳታ እንቅስቃሴን ይገመግማል። በስብሰባው ማብቂያ ሚኒስትሮቹ የደረሱበትን ውሳኔ ይፋ እንደሚያደርጉም ከአውሮፓ ህብረት ድረ ገጽ ያገኘነው መረጃ ይጠቁማል። በመጨረሻም ግብጽ የህዳሴውን ግድብ ጉዳይ አሁን ደግሞ ወደ አውሮፓ ህብረት ይዘው ሄዳለች። የግብጽ ውጭ ጉዳይ ሚኒስትር ሳሜ ሹክሪ ከኒውዮርክ መልስ የግድቡን ጉዳይ ይዘውና ከፕሬዝዳንት አልሲሲ ለአውሮፓ ህብረት አመራሮች የተላከውን ደብዳቤ ሊያደርሱ ትላንት ብራስልስ ገብተዋል። ውጭ ጉዳይ ሚኒስትሩ በብራስልስ ቆይታቸው የህዳሴ ግድቡ የአገሪቱ ጸጥታና ደህንነት ጉዳይ መሆኑን ለአውሮፓ ህብረት ምክር ቤት ፕሬዝዳንትና ለሌሎችም ባለስልጣናት ለማስረዳት ቀጠሮ ተይዞላቸዋል። ሽኩሪ የጸጥታው ምክር ቤት በህዳሴው ግድብ ዙሪያ ከተወያየ በኋላ ያሉትን ለውጦች ለህብረቱ ባለስልጣናትና ኤክስፐርቶች ግንዛቤ ማስያዝ ስራ እንደሚሰሩም ከዴይሊ ኒውስ ኢጅፕት ዘገባ ለመረዳት ተችሏል። እኛም ለዛሬ የያዝናቸውን ዜናዎች በዚሁ አበቃን። መልካም ቀን። የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው የማለዳው።